የዛሬ አመት ዛ ተራራ ላይ ተቀምጬ ጉብታው ላይ ጥቁር መነጽር ለብሼ አንደሚመስሉ ውሸታሞች በህፃናት ደም ስልጣናቸውን ዙፋን የሚያጸኑ እያልኩኝ ትንቢት ልናገር ነበር። ሰው በሞተ ቁጥር የነሱ ዙፋን እየጸና የሚመጣ እግዚአብሔር በፊታቸው ይቆማል። እግዚአብሔር አምላክ ከሰገባ የወጣ ሰይፍ እግዚአብሔር አሳየኛል። እግዚአብሔር አምላክ ይሄንን ተቋም በተናል ይላል ብዬ ፕሮፌሲ እናገር ነበር። ምታሳውሱ ሰዎች አላችሁ አንድሚመስሩ የተገመዱ ነገር ግን አንድ ደግሞ አንድ ሊሆኑ በማይችሉ በሲቹዌሽን ሲለያዩ አያሏል። በብልጽግናው አሁን በአብይ መንግስት በሚመራው የገቨርንመንት ሴክተርና በአማራው የብልጽግና መንግስት ሴክተር መካከል ልዩነት ወይንም ደግሞ በአማራና በኦሮሞ መካከል ልዩነት እንደሚመጣ ደግሞ አንድ ሊሆኑ በማይችሉ በሲቹዌሽን እንዴት እንደሚከፈሉ ትንቢት ተናግሬ ነበር። ከዛ በኋላ ተሳውሳላችሁ የሚገርም ፕሮፌሲ ስናገር ስለ ሰዓት ቃጠሎ ስለ ፕሌን ክራሽ ከተናገርኩ በኋላ ምን አይነት ፕሮፌሲ አመጣው? እግዚአብሔር ሆይ ባክ ይሄ ነገር አይሁን ብዬ ጸልየት ምታሳውሱ ከሆነ አንድ የገቨርንመንት ሴክተር ውስጥ ያለ ትልቅ ባለ ስልጣን በጥይት ተደብድበው ሲሞት አያለው። ይሄንን ፕሮፌሲ የሚያስተውሰው ካለ እባካችሁ የተወደዳችሁ ታይፕ እንድታረጉልኝ ይፈልጋል። ምን አልኩኝ? በብልጽግና ውስጥ ያለ ትልቅ የመንግስት ባለ ስልጣን ምን አልኩኝ? በጥይት ተደብድበው ሲሞት አያለው። አሁን እንዲህ ነው ብዬ ስሙን መናገር አልፈልግም፣ ግን ባይኖቻችሁ ታያላችሁ። የሚሞትበትን ምክንያቱን ብቻ ልንገራችሁ አልኩኝና የሚሞተው በጥይት ነው ምን ተደብድቦ አልኳችሁ። አልቀረም። እግዚአብሔር ሁሉ ጊዜ ፐርፌክት ስለሆነ በምን በጥይት ተደብድቦ ሲሞት አያለው። እስቲ የሚያስታውሳል ትንቢቱን የሚያስታውስ ከዛ ሐዘን ሲታወጅ አያለው፣ ባንዲራ ዝቅ ብሎ ሲውለበለብ አያለው ብዬ ፕሮፌሲ ተናገርኩ። እግዚአብሔር ይዋሻል እንዴ? የኔና የናንተ ጌታ ይዋሻል ወይ? አይዋሽም። ስለ አብይ መንግስት ነገርኳችሁ። ምራባውያን አንድ ዶክመንት አምጥተው ፈርም ሲሉት አየው። አብይ አህመድ ምልክት እንደሆነ 3 ቀን ጾም ጸሎት ላይ ነው ያለው። ይሄ ላንተ ምልክት እንደሆነ ነው። ምራባውያን ያመጡልህን ይሄንን የገብረ ሰዶምን የመናፍስቱን ዓለም ጋቨርንመንት እዚህ ኢትዮጵያ ላይ ለማስፈጸም ፈርም ተብላል። እንዳትፈርም። የማትፈርም ከሆነ ያስጠናቂዎችን ቀንበር እኔ እግዚአብሔር ሰብራለሁ፣ መንግስት ይጸናል ይልሃል የሰማይ አምላክ እግዚአብሔር ብዬ ትንቢት አመጣሁ። ነገር ግን ይሄ ሰውዬ የሚፈርም ከሆነ እነግራቸዋለሁ አልኩኝ። በቀደም ለተነገርኳቸው ሰውዬው ፈርሟል። ከምራባውያን ጋር ተስማምቶ የሉሲፈር መንግስት እያገለገለ ነው። ማ አብይ አህመድ። እኔ ነብይ ጆሲ የምሰማውን የሰማይን ድምፅ ሳልጨምር ሳልቀንስ እናገራለሁ። ለሚመጣው ነገር አምላክ እግዚአብሔር እርሱ ሪስፖንሲቢሊቲውን ይወስዳል። አሁን የሚመራን ኢትዮጵያን እያስተዳደረ ያለው የአብይ ጋቨርንመንት ሲስተም የሉሲፈር መንግስት ነው። ለዚህ ነው በቀደም ለታወጥቼ ከዚህ በኋላ እግዚአብሔር ከአብይ መንግስት ጋር ሸለም። ቀጥታ የአብይ መንግስት የሚያገለግለው የሉሲፈርን መንግስት ነው። የገብረ ሰዶምን የሌዝቢያንስ አንድ ልዑክ ወደ ኢትዮጵያ ገብቷል ብያቸው። የገባ ልዑክ አለ። በጎ ስራ ልክ እንደ ኤንጂኦ በምናምን በሚመስል የገባ በአሜሪካ በካናዳና በጀርመን ጋቨርንመንት ሰፖርት የሚደረግ ኢትዮጵያስ ገብረ ሰዶምን የሚያስፋፋ ኢትዮጵያስ ሌዝቢያንን የሚያስፋፋ በትምህርት ተቋማት ውስጥ ህፃናትን አቢዩስ ለማድረግ እንደ አንድ የትምህርት ካሊኩለም የገብረ ሰዶምን የሴክሹዋል ለማስተማር የገባ ልዑክ አለ ኢትዮጵያ ውስጥ ብዬ ነግሬያቸዋል። አሁን እሱ ይፋ ይሆናል። ነገር ግን በጣም የሚገርማቸው የአብይ መንግስት እንደ ሳኦል መንግስት ሆኗል። የሳኦል መንግስት ብያለሁ ደግሜ ደጋግሜ። መንግስቱ የተቀደደው ሳሙኤልን የቀደመ ቀን ነው። ነቢዩ ሳሙኤልን ቀድሞ መሰዊያው ላይ መሰዋት የማይገባውን ሲሰዋ እግዚአብሔር አምላክ ፊቱን ከሳኦል አዞረ። የእስራኤል የመጀመሪያው መንግስት ሳኦል ነበረ። ባለፈው ስለ ሳኦል አስተምሬያቸዋለሁ። እግዚአብሔር ፊቱን አዞረ። ሳሙኤል እንኳን ሲያለቅስ እኔ ለናኩት የምታለቅሰው እስከ መቼ ነው? የአብይን መንግስት እግዚአብሔር ንቆታል። የተናቀ መንግስት ነው። ከእግዚአብሔር ጋር ህብረት የሌለው የሉሲፈር መንግስት የሚያገለግል በኢትዮጵያ ምድር ላይ እርክሰትና አመጽን የሚያመጣ ደም የሚያፋስስ ኢትዮጵያን አቄል ዳማ የሚያደርግ የህፃናትን ነፍስ ለመናፍስቱ ዓለም መንግስት መስዋዕት አድርጎ የሚያቀርብ የሉሲፈር መንግስት እንደሆነ ዛሬ አደባባይ እናገራለሁ። ይህንንም እናገረው እኔ ፕሮፌት ጆሲ ይባላለሁ።